ሰርቪስ ሚዲያ የርሶ ሰላም ጤና ይስጥልን ውድ ፕሮግራማችን ተከታታዮች ይህ ሸገር ታይምስ ሚዲያ ነው ለዛሬ የኢዜማ ሊቀመንበር የሆኑት አቶ የሽዋስ አሰፋን በፓርቲው እንቅስቃሴና በሌሎች ሀገራዊ ጉዳዮች ላይ ልናወጋቸው እዚህ ስቱዲዮ ጋብዘናቸዋል አብራችሁን ቆዩ ሸገር ታይምስ ሚዲያ የርሶ አቶ የሽዋስ እንኳን በደህና መጣ አመሰግናለሁ በኢዜማ ጉዳይ ላይ ልናወራ ነው ዛሬ እንግዲህ ምርጫው እንግዲህ አሁን ሊካሄድ ወደ 6 ወር አካባቢ ቀረበበት ጊዜ ላይ ነውና በዚህ ጊዜ ላይ የፓርቲያችሁ ቁመና ምን ይመስላል? በጣም አመሰግናለሁ። እንግዲህ ፓርቲያችን ከመስረታው ጀምሮ ለምርጫ የተዘጋጀ ፓርቲ ነው ማለት ስልጣን መያዝ ያለበት በምርጫ ነው ብለን ስለምናምን ስንደራጅ በኮንስቲቱንሲ ቤዝድ የሚባለው ወይም መራጭን ማዕከል ያደረገ 547 የምርጫ ወረዳ ነው ያላት ሀገሪቷ። ስለዚህ ከ547 የምርጫ ወረዳዎች ለመድረስ በመሞከሩ አሁን ወደ 412 የምርጫ ወረዳዎች ደርሰናል። የፖሊሲ ሰነዶች በሐሳብ ነው ፖለቲካ ማማራት ብለን እናምናለን። ሁለቱ ፒላሮች ሌሎች ፓርቲዎች ራሳቸው አፍርሰው የተቀላቀሉባቸው አንዱ ወረዳን መሰረት ያደረገ አደረጃጀት ነው። ሁለተኛው ደግሞ ዜግነትን ማዕከል ያደረገ በሐሳብ በማህበራዊ ፍትህን ለማስፈን በሚያስችል ደረጃ መንቀሳቀስ የሚል ነውና የምርጫ ወረዳዎችን በተቻለው መጠን በሁሉም የሀገሪቱ ክፍሎች አደራጅተናል። ፖሊሲዎችን አዘጋጅተናል። ስለዚህ ምርጫ የግድ መደረግ አለበት ከተባለና ወደ ምርጫ ከተገባ መስከረም ፓርላማ እንደተከፈተ ማለት ነው። ፕሬዝዳንቱም ጠቅላይ ሚኒስትሩም የምርጫ ቦርድ ኃላፊዎችም እናደርጋለን ካሉ በኋላ ምርጫ መደረግ ካለበት አማራጭ ፖለቲካ ድርጅት ያስፈልጋል በሚል የሰራን ያለ ነው። በተሻለ ቁመና ላይ ይገኛል አሁን ኢዜማ። ፓርቲያቹ ምርጫ ላይ በተለይ በአማራና በኦሮሚያ ክልሎች ላይ ከባድ ፈተና ሊገጥመው ይችላል የሚል ነገር አለና እነዚህ ክልሎች ላይ ሁነኛ ተፎካካሪ ለመሆን ምን እየሰራ ነው? እሱን በተመለከተ የተለየ እይታ ነው ያለንኛ። አጠቃላይ የፖለቲካ ምህዳሩ ነው ፈተና የገጠመው። ለኢዜማ ብቻ ወይ ለአንድ ድርጅት ብቻ ምናምን አይደለም። ከሀያ አመት በላይ ገዢ ሀሳብ ሆኖ የነበረው ዘውገኝነት ለሁሉም ፈተና ሆኖ ነው ያለው። ራስ በራሱ ተሳስሮ እያንዳንዱ ድርጅት እያንዳንዱ ግለሰብ በነጻነት የማይንቀሳቀስበት ምናምን ሁኔታ ነው የፈጠረው። ስለዚህ ለኢዜማ ብቻ የተለየ አይሆንም። የተበላሸ ሁኔታ ካለ ማንም ድርጅት ማንም ግለሰብ ከዛ አይድንም። ስለዚህ በእኛ በኩል ያጋጠሙ ችግሮች አሉ። ግን ድርጅቱ ሰፊ እንደመሆኑ አንጻር ለምሳሌ 20 ፕሮግራም ቢዘጋጅ ሁለቱ ላይ ችግር ቢፈጠር ሁለቱ ናቸው ዜና የሚሆኑት እንጂ 18ቱ ዜና አይሆንም። ያው የሽግግር የለውጥ እንደዚህ አይነት ጊዜ ስላለ ከዚህ በፊት አንድ ክፍለ ሀገር ላይ ወይም አንድ ወረዳ ላይ የማትሰማውን ነገር አንዲት ቀበሌ ላይ ኮሽ ሲል ትሰማለህ። ምክንያቱም ሁሉም ኮንሽስ ሆኖ ስለሚጠብቅ ማለት ነው። ስለዚህ በሁለት መንገድ እንድታዩ እፈልጋለሁ። አንደኛ ድርጅቱ በሰፊው ነው የሚሰራው፣ በሁሉም የሀገሪቱ ክፍል ነው የሚሰራው። ከዛ በላይ ግን ገዢ አስተሳሰብ ሆኖ የነበረው የዘውገኝነት የመንደርተኝነት አስተሳሰብ አሁን ከሚኒስትሪ ሚዲያው እየወጣ ወደ ምንድን ነው ይሄ ወደ ማህበራዊ ሚዲያው ወረድ ብሏል። እውነት ለመናገር ከሚኒስትሪም ፖለቲክስም ወጥቷል ማለት ይቻላል። ገዢ ሀሳብ አይደለም። አሁን ገዢ ሀሳብ አንድነት፣ ኢትዮጵያዊነት፣ ዜግነት፣ ከዛም ከፍ ሲል ሰውነት ነው እና ያ እንግዲህ ፍራስትሬት የማድረግ ሁኔታ አለ። በተለይ እኛ ነው እየገጠመን ያለው ከሁለት ሳይድ ነው። አንደኛ ይሄ የመደበኛ የሆኑ አደረጃጀቶች የሚፈጥሩት ችግር አለ። ሁለተኛ ደግሞ የመንግስት የራሱ መዋቅር የሚፈጥረው አለ እና ይህንን ሁሉ ተቋቁመን ነው እየሰራን ያለ ነው እኛ። ያም ሆኖ ግን እነዚህን ሁሉ ፈተናዎች አልፈን የኢትዮጵያ ህዝብ አማራጭ ማግኘት አለበት። አንድ ፓርቲ ወይም አውራ ፓርቲ የሚባል ነገር ኖሮ ምርጫ የሚባል ነገር አይኖርም። ምክንያቱም አውራ ካረከው ወይም አንድ የተመረጠ ካረከው አልቋል ማለት ነው ምርጫው። ስለዚህ አሁንም ማስተካከያ እንዲደረግ በተለያየ ጊዜ መግለጫ የምናወጣው እኩል መወዳደር የሚችሉ 4-5 ፓርቲዎች ያስፈልጋሉ ብለን እናምናለን ኢትዮጵያ ውስጥ። እሱ መፈጠር አለበት። ኢትዮጵያ ህዝብ አማራጭ ማግኘት አለበት።
በመረጠው በወደደው መተዳደር መቻል አለበት የሚል ጽኑ እምነት አለ። ከመምርጫው ጋር ሊመጣ ይችላል ብሎ የሚገምቱ ተግዳሮት ምንድን ነው? እንደ ፓርቲስ ምን ተግዳሮት ይገጥማል ብላችሁ ታስባላችሁ? ብቻ ሳይሆን እንዳጠቃላይ። አዎ አዎ፣ ስለ ምርጫ ሲታሰብ ባይዘው ኢትዮጵያ ለምርጫ ዝግጁ ነች አይደለችም ነው ንግግራችንም የነበረው። የአንድ ፓርቲ ጉዳይ አይደለም። የአንድ ፓርቲ አንድ ምርጫ ቢያልፈው ሌላ ምርጫ ላይ ሊያሸንፍ ይችላል። ምርጫ በየአራት በየአምስት ዓመቱ ጊዜውን ጠብቆ የሚመጣ ነገር ነው። ሽግግር ግን ወይም ወደ ዲሞክራሲያዊ ስርዓት የመሸጋገር ፈተና ግን በ1953ም በ67ም በ83ም በ97ም እየተነሳን የወደቅንበት ሂደት ስለሆነ ያስከፈለውንም መስዋዕትነት ስለምናውቀው ከምርጫው ይልቅ ሽግግሩ ላይ ትኩረት እናድርግ የሚል ከፍተኛ ውትወታ ነበረን ከመስከረም በፊት። አሁን ሊመጡ የሚችሉ ችግሮችን ስናስብ ሁለቱም መጥፎዎች ናቸው። ለምሳሌ ምርጫ በማድረግ የሚመጣው ችግር ስታሰላውና ምርጫ ባለማድረግ የሚመጣውን ችግር ስታሰላው ማድረጉን የተሻለ መጥፎ ሆኖ ታገኘዋል። ብዙ ነገሮች መደርደር ይቻላል እና በእኛ እምነት እነዚህ አስተሳሰቦች ወደ ፓርላማ ከገቡ የተለያዩ አስተሳሰቦች መቼም እንደ ከዚህ በፊቱ እንደው አንድ አይነት 99 በመቶ ምናምን 100 በመቶ የሚባል ነገር ቀልድ እንደማይኖር እርግጠኛ ሆኖ መናገር ይቻላል። ከዛም ሲያልፍ መንግስት ለመመስረት የሚያስችል ድምጽ የማግኘትን ፈተና ሊያጋጥም እንደሚችል ለሁሉም ማለት ነው። በትክክል ከሄደ ምርጫው የጥምር መንግስት ፕሮባቢሊቲ ምን እንዳለ ማሰብ ይቻላል። በዚህ ሁኔታ ከሄድን ኢትዮጵያ ላይ መቼም 90 ወይ 100 በመቶ የተዋጣለት ምርጫ እንደ አሜሪካና እንደ አውሮፓ ባሉ ቦታዎችም የለም። ስለዚህ 60 70 በመቶ ህዝቡ የሚያምንበት ምርጫ ማረከቻል መሰረት ጥለን ማለፍ እንችላለን። ከዛ በሚቀጥሉ ደግሞ ያሻሻል ነው ጥሩ የኢትዮጵያ ህዝብ በመረጠው የሚተዳደርበት ተረጋግቶ ችግሮቹን እየቀረፈ የሚኖርበት ስርዓት እንፈጥራለን የሚል ተስፋ ነው። ይሄ ሲሆን ግን ዝም ብሎ ይሆናል ማለት አይደለም። ሁለት መሰረታዊ ችግሮች ህዝቡ ማውቆ መጠንቀቅ ያለበት ሁለት መሰረታዊ ችግሮች ያጋጥማሉ። አንደኛው እዚህ ፖለቲካው ላይ ስንተራመስ የሚመጣው የስራ አጥነትና የድህነት ሁኔታ በጣም ከባዱና ዋናው ነው የሚሆነው። ኢኮኖሚው ማለት ነው እንደውም ያልታየው እስካሁን ድረስ ዝም ብሎ ትንሽ ትልቁ ምግቡ ፖለቲካ ሆኖ ስራውን የተወበት በመብራት በውሃ በኔትወርክ በሁሉ ነገር ሰው የሚቸገርበት እናቶቻችን አባቶቻችን እህት ወንድሞቻችን የሚቸገሩበት ሰው በትክክል ስራውን እየሰራ የሌለበት ሁኔታ ነው ያለው። እሱ አንድ ፈተና ነው። ሁለተኛው ይሄ ገዢ ሐሳብ ሆኖ የነበረው መንደርተኝነት ወይም ዘውጌ ላይ የመንጠልጠል ነገር አሁን ፈተና ሆኖ ለተወሰነ ጊዜ ይቀጥላል። ዝም ብሎ ባንድ የሚጠፋ አይደለም። ዘውገኝነት ገዢ ሐሳብ ነበረ፣ የመኪና ታርጋ ላይ ተለጥፏል፣ ፓርቲ ላይ ተለጥፏል፣ ባንክ ላይ ተለጥፏል፣ መታወቂያ ላይ ተለጥፏል። ያልተለጠፈበት ቦታ የለም። ከስም ቀጥሎ ወይም ልክ ሰላም ስትልኝ ማን ነው ብዬ አጥንት ቆጠራ የሚሄድበት አስተሳሰብ ተፈጥሯል። ስለዚህ ይህን ለመቅረፍ ጊዜ ወስዳል። እነዚህ ሁለት ነገሮች ተመካክረን እንዴት እናቀዝቅዛቸው? መቼም በአንድ ጊዜ የሚጠፋ አይደለም ድህነቱም ዘውገኝነቱም። ስለዚህ እነዚህ ሁለቱን ፈተናዎች እንጠብቃለን ብቻ ሳይሆን በተጠና ሁኔታ የኢትዮጵያ ህዝብ እነዚህን ፈተናዎች የሚሻገርበትን መንገድ እንሰራለን። ፓርቲያችሁ ኢዜማና ብልጽግና ህብረት ሊፈጥሩ ይችላሉ የሚሉ ነገሮች እየተነሱ ነበር እና እዚህ ላይ የሚሉ ነገር አለ። ቅድም 150 ሳይሆን 2-3 እንደው ቢበዛም 4-5 ፓርቲ ነው የሚያስፈልገው እያልኩ ነበር። በእኛ እምነት ምርጫ ከተባለ አማራጭ መኖር አለበት። አማራጭ ይሄ ዝም ብሎ ትንሽና ትልቅ አውራና ጫጩት ምናምን አይደለም። እኩል የሆኑ በሰው ኃይልም በፖሊሲም በአደረጃጀትም ጠንካራ ደረጃት ያሉ በትክክል አማራጭ ሊሆኑ የሚችሉ ልክ እንደ ዲሞክራትና እንደ ሪፐብሊካን አይነት ወይም ሌሎች ሀገሮች ላይ እንደምናየው በትክክል አማራጭ የሚሆኑ ፓርቲዎች ያስፈልጋሉ። አሁን ሁለቶቹን ለመቀላቀል የሚደረግ ሙከራ ዝም ብሎ በሚዲያው የሚጮሆ ማለት ነው የኢትዮጵያን ህዝብ አማራጭ ማሳጣት ካልሆነ በስተቀር መጀመሪያ የታሰበም የተጠየቀም ነገር የለም። በሀሳብም ከመሬት ስሪት፣ ከዜጎች ነጻነት፣ ከገበያ ስርዓት ጀምሮ
ሁለታችን በፍጹም አንገናኝባቸው ማለት ነገሮች ናቸው። ለህዝብ ለፍርድ ለማራጭ ምናቀርባቸው በእኔ ምለት እንደው በዚህው አጋጣሚ እንዳልኩ 4-5 ስብስቦች እየተፈጠሩ ነው። ኢዜማ አንዱ ነው። ኢህአዴግ ወይም ብልጽግና የሆነው አሁን ሁለተኛው ነው። ኦነግ፣ ኦፌኮ እንደዚህ ሆኖ ፕሪዶሚናንትሊ ኦሮሞ ብሔርተኝነት ያለበት ሶስተኛው ስብስብ ነው። ባለፈው ደግሞ ህብር እንደዚህ ብለው የፈጠሩት በአማራ እንትን ዙሪያ ያሉ ስብስቦች ያሉበት በአብዛኛው ማለት ነው። ሌሎችም ሊኖሩ ይችላሉ። ይሄ አራተኛው ነው። ህወሓትና በስሯ ያሉ ደግሞ ምንድን የሀቀኛ ነው እውነተኛ ምናምን የሚሉ 40 ፓርቲ ምናምን ያሉ ይላሉ። በአብዛኛው ግን ህወሓት የሚያበጃጃቸው ስብስቦች አሉ። እነዚህ በየትኛው መልኩ ተጣምረው ተዋደው በቦታ ተከፋፍለው በምንም ቢመጡ በእኔ እምነት ጥሩ አማራጭ ይሆናሉ። አስተሳሰቦችም በዚህ ዙሪያ ያሉ ናቸው በአብዛኛው ብዬ ገምታለሁ። ስለዚህ ኢዜማ ጥሩ አማራጭ ነው። እስካሁን ድረስ የኢዜማን ኢትዮጵያ አስተሳሰብ ማህበራዊ ፍትህ፣ በዜጎች እኩልነት፣ በሀገር አንድነት ያሉንን አስተሳሰቦች የሚመስሉ ድርጅቶች ራሳቸውን እያፈረሱ እየተቀላቀሉ ነው ያለው። የኛ አሰራርም እንደዚህ ነው። እንደዚህ ጥምረት ሰኞ እንጨባበጣለን ማክሰኞ እንለያያለን የሚል አይነት አሰራር የለም። ያንዳንዱ ሰው ለምሳሌ አሁን በቅርብ ሰምተህ እንደሆነ ግሪን ፓርቲ የሚባል ለመመስረት ጀምሮ የነበረው ይሄ ይቅርብኝ ብሎ በፕሮግራሙን አካቶኛ ውስጥ ፖሊሲ ሰነዱም ከኛ ጋር ስለሚመሳሰል አካቶ ገብቷል። እና በፍጹም ሁለቱ ዝምድናም የላቸውም በፕሮግራም ደረጃ ማለት ነው። በሀገር ሰላም፣ በሀገር አንድነት፣ በህዝቦች መረጋጋት እንደዚህ አይነት ነገሮች ግን በሀገረ መንግስቱ መቀጠል የሀገር ኢንተረስትን በማስጠበቅ እንደዚህ አይነት ነገሮች ከነሱም ጋር ከተቃዋሚውም ጋር ከኤንጂኦም ጋር ማንም ኢትዮጵያን ከሚወድ ጋር አብረን እንሰራለን። የምርጫ ነገር ሲመጣ የውድድር ነገር ሲመጣ ግን ኢዜማ አንድ ብቁ ተወዳዳሪ ፖለቲካ ድርጅት ይሆናል ማለት ነው። ምርጫው በወቅቱ መደረግ አለበት የሚለው በአንድ በኩል፣ እንደገና ደግሞ በምርጫ በፊት የሀገር ሰላም ይቅደም የሚሉ መከራከሪያዎች ደግሞ በአንደኛው ጎን እየተደመጡ ነው እና በዚህ ጉዳይ ላይ የኢዜማ አቋም ምንድን ነው? አሁን ወቅታዊ አቋሙ ጥሩ ይህንን በተመለከተ እንዲሁም የመጀመሪያው ምርጫው መሸጋገር አለበት፣ ግን በምናሸጋግርበት ጊዜ ለምን ያህል ጊዜ ነው የምናሸጋግረው? ለምንድን ነው የምናሸጋግረው? በዚያ በሽግግር ውስጥ ባሸጋገርንበት ጊዜ ውስጥ ምን እንሰራለን የሚል በደንብ የተጠና ነገር ያቀረበው ኢዜማ ነው። መጀመሪያ ሁሉም በሚባል ደረጃ አጌንስት ነበረ በዛን ጊዜ ሁሉም ኦልሞስት ሁሉም አሁን መራዘም አለበት የሚለው በሙሉ ኢዜማ የሚለውን ሀሳብ አልተቀበለም ነበር በወቅቱ። አሁን ባለው ሁኔታ ግን ዝም ብሎ ማንም እየተነሳ የከሌ ሰፈር ወኪል ነኝ በሚልበት፣ የከሌ ማህበረሰብ ወኪል ነኝ በሚልበት በዚህ ሁኔታ መቀጠል አይቻልም። የሁለቱን ቅድም እንዳልኩ የሁለቱን ጥቅምና ጉዳት ስናሰላው ምንም እንኳ ሁለቱም መጥፎ ቢሆኑ የተሻለው መጥፎ ማድረጉ ነው የሚል እምነት አለ። የተሻለው መጥፎ ምክንያቱም ከዚያ በኋላ ለምሳሌ ሌጂቲሜት መንግስት ካልሆነ እየደከመ ይሄዳል። የሀገሪቱ ቀጣይነት ላይ ሁሉ ፈተና ይሆናል። ስለዚህ የኢትዮጵያ ህዝብ ሁለት መጥፎ አማራጭ ነው የቀረበለት። በነገራችን ላይ የምርጫውን ሂደት በተመለከተ ገዢው ፓርቲ፣ ምርጫ ቦርድ፣ የፖለቲካ ፓርቲዎች ነው እንጂ የህዝቡ አስተያየት እንኳን አልተጠየቅም። በሚያሳዝኑ ሁኔታ የምርጫው ባለቤት ስልጣን የሚነሳው የሚሰጠው የኢትዮጵያ ህዝብ በሳምፕል ደረጃ እንኳን ምን ታስባለህ እንደው ነጻነት ይሰማሃል ወይ ተብሎ አልተጠየቅም። ስለዚህ በእኛ ግምገማ ማድረጉ ካለማድረጉ የተሻለ ወይም የቀነሰ አደጋ ያለው ነው የሚል እምነት አለን። ይሄም ሆኖ ግን በእያንዳንዱ እርምጃ ላይ የአገር ጉዳይ ነው። ምርጫ አገራዊ ነው። የትኛው ፓርቲ ያሸንፋል፣ የትኛው ይወድቃል፣ የትኛው ስንት ያገኛል አይደለም። እንደ ሀገር ቅድም እንዳልኩ እንደ ጠቃቀስኩልህ ዓመተ ምሕረቶች እንወድቃለን ወይስ ይህንን ጥሩ መሰረት ጥለንበት ለልጆቻችን ለልጅ ልጆቻችን አገር አስረክበን እናልፋለን የሚል ስለሆነ አሁንም ምክክር እንደሚያስፈልገው እናምናለን። ነገር ግን አሁን ማድረጉ
ካለ ማድረጉ የተሻለ እንደሆነ ግምገማለን በእኛ በኩል። እንደው ከዚህ ጋር ይይዙ ምርጫ ቦርድ ምን ያህል ነጻና ገለልተኛ ነው ብላችሁ ታስባላችሁ? ችግር የለውም። ከዚህ በፊት የነበረው ምርጫ ቦርድ በሰው ኃይልም በአደረጃጀትም በህግ ማዕቀፍም የታሰረ ነው የነበረው እና ከዚህ በፊት በደርግ ማለት ነው በንጉሱ ወይም በደርግ ይደረጉ ከነበሩ ምርጫዎች የተለየ ምርጫ ነበር የሚያደርግ የነበረው። በጠመንጃ የተገኘውን ስልጣን ማስቀጠያ ነው የነበረው። ያሁኑ የምርጫ ቦርድም ሆነ የሌሎች ተቋማት የለውጥ ጅምር የህዝብ የትግል ውጤት ነው። የህዝብ የትግል ውጤት ነው ማለት ህዝብ በንቃት የሚከታተለው ነው። ስለዚህ ከቦርድ ሰብሳቢ፣ ከቦርድ አባላት፣ በየክልሉ ካሉ አስፈጻሚዎች በአጠቃላይ የሚሰሩ ስራዎችን ፓርቲዎችን እያማከሩ እንደሚሰሩ እናውቃለን። በተወሰነ ደረጃም የፓርቲዎችም ይሁንታ እንዳለበት እናውቃለን። ዋናው ግን ምርጫ ቦርድን ወይም የምርጫ ሂደትን የሚያሰናክለው ለምሳሌ ኮርጆ ተገለበጠ ምናምን ስንል ያንን የሚገለብጠው እዚህ የነበሩት ፕሮፌሰር መርጋ በቃን አልነበሩም በፊት ታች ያለው ካድሬ ነው። ስለዚህ ታች ካለው ከካድሬ ከመንግስትም ከገዢው ፓርቲም ንክኪ ነጻ መሆን አለበት የሚል እምነት አለን። እሱን በክትትል እየሰራ ነው ያለ ነው። እስካሁን ያሉ አመጣጦች የሰው ኃይል በመቀየርም አወቃቀር በመቀየርም የህግ ማዕቀፍ በመስጠትም መልካም ጅምሮች አሉ፣ ግን የተጠናቀቀ አይደለም። በተሻለ ሁኔታ ላይ ነው ያለው ብሎ መናገር ይቻላል። አሁን ባለበት ሁኔታ ሰው ገለልተኛ ነው አይደለም የሚለውን ሰን የተሻለ ነው በሚልለት አላለቀም። ይኸውልህ አሁን ሰለሞን፣ አሁን ችግሩ እኛ ሀገር አሁን ገና ለተወለደ ልጅ የማሸከም ያክል ከባድ ሸክም የማሸከም ያክል ነው። ይኸውልህ አሁን ግብረሰናይ ድርጅቶች በጣም ትልቅ ሚና ነበራቸው፣ ግን በመንግስት ደረጃ ሲያፈርሳቸው ስለኖረ አሁን ራሳቸውንም መስራት እንደገና ለዲሞክራሲ ማስተዋጽኦ ማድረግ ይጠበቅባቸዋል። ሚዲያዎች ሲመቱ፣ ጋዜጠኞች ሲታሰሩ ምናምን ኖሩ፣ ሚዲያዎች አሁን መጥተው ራሳቸውን አደራጅተው እንደገና ለዲሞክራሲ አስተዋጽኦ ማድረግ አለባቸው። ምርጫ ቦርድንም አሁን ተፈጥረህ አሁን ራስህን አደራጅተህ በወራት ደግሞ ምርጫ ማድረግ አለብህ። ይሄ ነው አሁን እንግዲህ ተቋም መመስረት ሰው ማሳደግ ማለት ነው። በራሱ የራሱ የሆነ ልክ እንደ ሰው የሚያድግበት የሚጠነክርበት የሚፈረጥምበት የጊዜ ሂደት ያስፈልገዋል። እንግዲህ ምርጫው ራሱ ልክ አሁን ሲዳማ ሪፈረንደም እንደተደረገው ራሱ ሊያጠነክረው ይችላል ምናምን ብሎ መከራከር ይቻላል። ግን ተቋም መገንባት ግን ፕሮሰስ መሆኑ ጊዜ የሚወስድ መሆኑ ግን ማንም አል የሚለው አይደለም። ስለዚህ ለዛ ነው እንደዚህ ነው እንደዚህ አይደለም ብሎ ቁርጥ አድርጎ መናገር የማይቻለው ገና በእግሩ ሳይቆም ና ተሸከም ይህንን እያል ነው ስለሆነ ነው። ጥንቃቄ፣ ውይይት፣ አብሮ መስራት፣ ግልጽነት ያስፈልገዋል ከሚል ነው እንደ ቁርጥ አድርጎ መልስ ለመስጠት የሚያስቸግረው። ሌላው ከሰሞነኛ ጉዳዮቻችን አንጻር የኢመደበኛ ያልሆነ ቡድን ወይም አካሄድ በአገሪቷ ላይ በተለያዩ ቦታዎች የተንሰራፋ ነው እና ከሃይማኖት ተቋማት መቃጠል ጀምሮ የህግ በላይነት ያለመከበር ጉዳይ እየተነሳ ይገኛል እና እዚህ ላይ ያላችሁ አቋም ምንድን ነው በእናንተ በኩል? አዎ፣ እዚህ ላይ ያለን አቋም እኛ በጣም ግልጽና ጠንካራ ነው። በሀገር ላይ በህዝብ ላይ ድርድር የሚባል ነገር መኖር የለበትም። የአንድ መንግስት የመጀመሪያው ስራ ከውጭ ወራሪና ከውስጥ ቦርቧሪ ህዝብህንና ሀገርህን መጠበቅ ነው የመጀመሪያው ስራው። በነገራችን ላይ መንግስት አሁን ሚዲያም ይሁን ፓርቲም ይሁን አክቲቪስት ማንኛውም ራሱን የፈጠረ ስብስብ በመደበኛም ይሁን በኢመደበኛ መንግስትን መቃወም፣ ሚኒስትሮችን፣ የፈለገውን የመንግስት አካል መተቸት፣ ተቃዋሚ ነው መታቸት የፈለገ ማድረግ ይችላል። ኢቨን በምርጫ ማውረድም ይቻላል። የማትፈልገው አገር ማዋረድ ግን አይቻልም፣ ክልክል ነው በየትም አገር። እና የመጀመሪያው የመንግስት ኃላፊነት ይሄ ነው። ከህዝብ ባደራ የተቀበለው ጊዜያዊ መንግስት ይሁን የሽግግር ይሁን አምባገነን መንግስት ይሁን የተመረጠ የመጀመሪያ ስራው ሀገርን ማስከበር ነው፣ የጋራ ጣራህን መጠበቅ ነው የመጀመሪያ ስራው። ስለዚህ በዚህ ረገድ በእኛ እምነት አሁን ያለው ኢንፎርማልም በለው ፎርማል የትኛውን አይነት አደረጃጀት
አሁን ያለውን የመንግስት መዋቅር የሚገደደር አቅም አለው የሚል ግምገማ የለም። ከዛ ይልቅ ዝም ብሎ ንዝላልነት፣ ቸልተኝነት፣ አንዳንዴ ደግሞ ግድለሽነት። አሁን ምን ማለት ነው አገር ማዋረድ ማለት? ሃይማኖቶችን ማዋረድ ማለት? ማህበረሰቦችን ወይም ብሔረሰቦችን ማዋረድ ማለት? ታሪክን፣ ሰንደቅ ዓላማን የመሳሰሉ የሀገር መገለጫዎችን ተላላቅ ሰዎችን ጨምሮ ማንቋሸሽ ማለት ነው። ይሄ መከልከል አለበት። የሐሳብን በነጻነት መግለጽ እኮ ያንተን አይን እስከሚያጠፋ ድረስ አይደርስም። ገደብ አለው። እዛ ሳይደርስ መመለስ መቻል አለበት። ስለዚህ አገርን በማዋረድና የማይፈልጉትን በስልጣን ያለ አካልን ማውረድ መካከል በጣም ትልቅ ልዩነት ነው ያለው። በዚህ ረገድ ስርዓት ማስያዝ ያስፈልጋል። በሚዲያዎችም በኩል በነጻነትና በልቅነት መካከል ያለውን ድንበር በትክክል ማወቅና እዛ ነጻነት ማኔጅመንት ይፈልጋል። በስርዓት መጠቀም ይጠይቃል። ያለዛ ትነጠቃል። ስለዚህ እነዚህ ኢንፎርማል አደረጃጀቶች የሚባሉ ፎርማልም አደረጃጀት ይሁን ምንም አይነት ይሁን መስመር የሚያስይዘው የጠመንጃውም የገንዘቡም የደህንነቱም የውጭ ግንኙነቱም ማንኛውም የስቴት ማሽን በእጁ ያለው ስልጣን ያለው መንግስት ነው። ይህንን ማድረግ ካልቻለ ይመስላል አሁን ሌላ ሰፈር መሆኑ የትኛውም ጋር ይቆም። ስርዓት መከበር ለሁሉም ነው። ስርዓት አልበኝነትም ለሁሉም ነው። የትናንት የዛሬና የነገ ጉዳይ ካልሆነ በስተቀር ሁሉም ቤት ይገባል። የማይገባበት ቤት የለም። እና ይህን በተመለከተ የኛ አቋም ክሊር ነው። የመንግስት መዋቅር፣ የጸጥታ መዋቅር ይህንን የመቆጣጠር ልምዱም አለው፣ ብቃቱም አለው። ከዚህ የወጣ ኃይልም ብዙ የለም። በጣም ልትገልጸው የማትችለው ቸልተኝነትና ዝም ብሎ ማየት ግን አለ። በአንዳንድ ቦታ ላይም አድሎም አለ። አንድ ቦታ ላይ ጸጥ ሲያደርግ ታያለ፣ ሌላ ቦታ ላይ ዝም ብሎ ሲለቅ ታያለ። እንደዚህ አይነት አሰራር ትክክል አይደለም፣ መስተካከል አለበት የሚል ግልጽ የሆነ አቋም ነው ያለን። በዚህ እንደ መጨረሻ አንድ ጥያቄ ላቅርብ። የአባይ ጉዳይን በተመለከተ ሰሞነኛ መነጋገሪያ ጉዳይ የሆነ ይሄ የህዳሴው ግድብ ጉዳይ ነው እና በዚህ ላይ ምን የምትሉት ነገር አለ? ወደስ በእናንተ በፓርቲ ክራጅ ውስጥ እንትን ያደርጋችሁት ነገር አለ? አዎ መልካም። ከመጨረሻው ብጀምር የፓርቲ ጉዳይ ባይሆን ደስ ይለናል። በእኛ በኩል ይበላሻልም የፓርቲ ጉዳይ ሲሆን። በነገራችን ላይ የህዳሴ ግድብ ጉዳይ ወይም የአባይ ጉዳይ ምናምን ብለን ወደ ታች የምናወርደው አይደለም። የሉዓላዊነት ጉዳይ ነው። እንደ ሀገር በሀገራችን ሀብት ላይ ማዘዝ እንችላለን አንችልም የሚል ጥያቄ ነው የሚያመጣው። እንግዲህ ብዙ ታሪካዊም ህጋዊም ብዙ ነገሮች አሉት። ይህን ግድብ በተመለከተ ግብጽ የያዘውን አቋም መጀመሪያ እንየው። የግብጽ አቋም 1929 በ59 ምናምን የነበረኝ እዛ ቅኝ ገዢዎቹ ናቸው አክቹዋሊ የግብጽ ገዢ የነበሩት ያስቀመጡትን ውል ዘላለማዊ አድርገን እንያዘው እንደ ኢትዮጵያ ማታቀውም ማለት ነው። ኢትዮጵያ ማታቀውም አንደኛው እሱ ነው። እና እኛ ብቻ እንጠቀም፣ እናንተ ምንም መስራት አትችሉም። አሁን ከዚህ ግድብ ጋር ብቻ አናያይዘው ያልኩ ለዛ ነው። ግን አንድ ነገር መታሰብ ያለበት ይሄ ግብጽ ውስጥ ያለውን ሙስሊምም ይሁን ክርስቲያን፣ ትልቅም ይሁን ትንሽ፣ አጠቃላይ ህዝቡን የሚወክል ነው ወይ? ይህንን ምልህ ለምንድን ነው? አልሲሲ በህጋዊ መንገድ ተመርጠው ወደ ስልጣን የወጡትን ሙርሲን አስረው ገለው ስልጣን ላይ ያሉ ሰው ናቸው። ስለዚህ እንደ ማንኛውም አምባገነን ገዢ አገር ውስጥ የሚነሳባቸውን ጥያቄ ወደዚህ ዳይቨርት ለማድረግ አይጠቀሙበትም ለማለት አይቻልም። ስለዚህ በደንብ የዲፕሎማሲ ስራ መስራት ያስፈልጋል፣ ራሱ ግብጽም ላይ ማለት ነው። ምክንያቱም እውነት ምክንያት እስካለ ድረስ በጠላት በኩል ያለውንም ሰው ማሳመን ትችላል። ከዛ እንግዲህ ምናልባት ከተሰማ በኋላ የኢትዮጵያን ህዝብ በአንድ መስመር ያቆመው የአሜሪካ የግምጃ ቤት መስሪያ ቤት መግለጫ የሚመለከተው ነው። እሱ ላይ በደንብ ደጋግሜ የገለጽኩት አቋሜ እዛ መሄድ አልነበረበትም።
አሜሪካ መሄድ አልነበረበትም ሲጀመር። ምክንያቱም ወንዙ ያለው እዚህ ነው፣ አዲስ አበባ የአፍሪካ መቀመጫ ነች፣ ምንጩ እዚህ ነው ያለው፣ ግድቡ እዚህ ነው ያለው፣ ጉዳዩ እዚህ ነው ያለው። የሶስትዮሽ ንግግር ነው፣ አማላጅ አደራዳሪ ያስፈልገውም። እንደው ምናልባት ካርቱም እና ካይሮ ካልሆነ በስተቀር በፍጹም እንኳን ዲሲ ዱባይ የሚወስድም ጉዳይ አልነበረም። ስለዚህ መቅረታቸውም ጥሩ ነው፣ መሄድ አልነበረበትም። አሁን መሄድ አለበት ብዬ አላስብም በእኔ በኩል። አሜሪካን በተመለከተ ግን የአሜሪካ አቋም ነው ለማለት ይቸግራል። ምክንያቱም በጣም ብዙ የአሜሪካ መንግስት አካል የሆኑ ሰዎች ሲቃወሙት፣ በህዝቡም በኩል የታወቁ ሰዎች ሲቃወሙት ሰምተናል። ስለዚህ ለይቶ ማየት በጣም ጥሩ ነው። ዝም ብሎ አጠቃላይ ከአሜሪካ ጋር ማያያዙ ትክክል ስለማይሆን ይሄም ቢሆን በደንብ ማስረዳት ያስፈልጋል። ያም ሆኖ ግን እውነት እስካለን ድረስ ዓለም በአንድ እግር ቢሰለፍም፣ ምክንያቱም የማይጨው ጦርነት ነው ጊዜ ጣሊያንም ኢትዮጵያ መሳሪያ እንዳትገዛ ብሎ ነው የወሰነው እንደምታመርት እየታወቀ ማለት ነው። ኢትዮጵያ ላይ ያለው ፍርደ ገምድልነት የነበረ ነው፣ ምናልባት ሊቀጥልም ይችላል። ህዝቡ አንድ እስከሆነ እውነት ላይ እስከቆመ ድረስ ግን ሉዓላዊነቱን አሳልፎ የሚሰጥ አይመስለኝም። ምናልባት ይሄ ደግሞ ከካራማራ ከአድዋ ድል አካባቢ መሆኑ ደግሞ በጣም ምጸት ያለው ይመስላል። የኢትዮጵያ ህዝብ የትኛውም በምትለው ሁኔታ እኔ በመጀመሪያ ያየሁት በሶሻል ሚዲያ ውስጥ ነው። ሁሉንም ሰው እያየሁ ነበር፣ በቃ ምንም ልዩነት አልነበረንም። ስለዚህ እኛ ራሳችንን አውቀንበታል፣ እነሱ ግን የተለያየን ምናምን መስሏቸው ከሆነ ስህተት ነው። ራሳቸውን ያርሙ። ግብጾችም አረብ ሊግ ምናምን የሚባለው ምንም የማይጠቅም ስብስብ፣ የአሜሪካ መንግስትም ለዓለም ሰላም የምትጨነቅ ከሆነ እንደ አቀኛ እንኳን ባትሆን ወደ እውነት ጠጋ ማለት አለብህ። እና በዚህ በኩል ያለን አቋም ዝም ብሎ የግድብና የወንዝ ብቻ ሳይሆን የሉዓላዊነት ጉዳይ ስለሆነ ህዝብ መያዝ አለበት። ይህንን ህዝብ ሀሳቡን መግለጽ አለበት። እኛም መንግስትም ማንም ያንን የህዝብን ሀሳብ ነው ይዞ ወደ ንግግርም ወደ ውይይት መግባት አለበት የሚል እምነት አለ። ትሽስ ለነበረን ቆይታ አመሰግናለሁኝ። ባለ ሰዓት አጣብህ አጠር ያለች ቃለ መጠይቅ ስለልተኝ ከልብ አመሰግናለሁ። እኔም አመሰግናለሁ። በርት ለወቅታዊና ትኩስ መረጃዎች የሸገር ታይምስ ሚዲያን የትዊተር የፌስቡክ የዩቲዩብ አድራሻ ላይክና ሰብስክራይብ በማድረግ ይከተሉን። ሸገር ታይምስ ሚዲያ